السلام عليكم ورحمة الله وبركاته ودنا يتكبراتو يتودلاتو يحتنا وندموج نقريه بسبب رضينا أمتي تشالو السعودية العربية زاري عندي مالتنا تلانت من نزيو بزينا تشولا عندها كربوت تلانت با كربوت زينا لاي ما نمسو ودى السعودي مقبات عندما ما يجل قن كالسعودي موطات عندما يجل تناقرا نبل زاري دمو كأسر دكيكا بفيت عندما مالتنا قوال ما نمسو ከሰርቪ ሞታት ሆነ መግባት አይችልም ለምከተለው ሳምንት ለአንድ ሳምንት ማለት ነው ኤርፖርቱ ተዘግቷል መግባት ሆነ ሞታት አይችልም በማለት ተናግሯል ይህም ደግሞ የመጣበት ምክንያት ወይ ደግሞ የተከሰተበት ሰበር ዜና ወይ ደግሞ እንደ ድንገት የቀረበ ዜና ሲሆን ምክንያቱ የውስጥ ሚኒስቴር ማለትም የሰላም ሚኒስቴር የሆኑ የሰርቪ ሰላም ሚኒስቴር ማለት ነው በሽታው የኮሮና ቫይረስ አዲስ ሆኖ ወደ ተለያየ ሀገር ላይ የመስፋፋት ነው በማለትም እንዲሁም የተገኘበት ዩሮፕ ብሪታንያ ውስጥ በመሆኑ ይህን በሽታ ለመከልከል ስሉ ወደዚህ ሀገር እንዳይገባ ለማድረግ ማንም ሰው መግባት ሆነ መውጣት አይቻልም ይላሉ ነው ከዚህ ጋር ተያይዞ ሰርቪ ብቻ ሳይሆን ቱርክና የተለያየ ሀገራቶችም ከኢሮፕ ወደዛ ሀገር ማንም እንዳይገባ የፖርታቸውን ቦታ እየዘጉ ነው ያሉት እንግዲህ ሲሁድ ውስጥ ደግሞ በዚህ ሳምንት እዚህ ገብቶ ከሆነ ከየትኛውም ሀገር ገብቶ ከሆነ በየሳምንቱ ማለትም በአምስት ቀን ሁሌ ቼክ አፕ መደረግ እንዳለበት እንዲሁም ከቤተሰቡ ለ14 ቀናቶች ርቆ መቆየት አለበት ሆኖም በየአምስት ቀኑ ግን ሁሌ ቼክ አፕ መደረግ እንዳለበት ነው እንግዲህ ለቤተሰብም ለሀገርም ጭምር ሰላሙ እንድገኝ ለማለት ይሄን አቆማለች ማለት ነው እንግዲህ እህትና ወንድሞች ይሄ በሽታ ከዚህ በፊት ምን አይነት ጉዳት ሀገርና ህዝብ ላይ እንዳደረሰ እናንተ ታውቃላችሁ እኛ እንደ ኢትዮጵያውያን ብዙ ነገር አጥተናል ስራ ጠፍቷል ልጆቻችን ቤት ተቀምጧል ወንዶችም እንደዛ ስራ አጥቶ ተቀምጧል እኛ የምንሰራው የትምህርት ቤት ስራዎች ነበሩ የትምህርት ቤት ስራዎች ደግሞ ተዘግቶ በትምትገኘው ትንሽ ሙሻር ነው ወንድሞቻችን እየኖሩ የሚገኙት ማለት ነው እንደውም አሁን ትንሽ እንቅስቃሴ አለ ይሻላል ያን የበለጠ ደግሞ አሁን በሌላ መልኩ እየመጣ ነውና በጣም የሚያስፈራ ጊዜ ውስጥ ነው ያለነው እንግዲህ ሁላችንም ወደ አላህ Subhanahu Wa Ta'ala ተውበት አድርገን መመለስ አለብን جزاكم الله خيرا እንግዲህ አላህ እነንም እናንተንም ከንዲያነት በላ ይጠብቀን ሀገራችንም ሰላም ያደርግልን ሁለተኛ ሀገራችንም አላህ Subhanahu Wa Ta'ala ሰላም ያደርግ ኑሯችንም ያማረ አኺራችንም አላህ ያሳምርልን እንግዲህ ሰበር ዜና ይሄን መስላል በመከተለው ሌላ ፕሮግራም እስከመጣላችሁ والسلام عليكم ورحمه الله وبركاته